ዋናነት የሚመነጨው ከስጋት ነው። ስጋት የሚመጣው ደግሞ ኃጢአት ከመስራት ከእግዚአብሔር በመሸሽ ግፍ በመስራት የሚመነጭ የሚመጣ ነገር ነው። ፍርሃትን የጀመረው አዳም ነው። አባታችን አዳም ኖ ቦሪዝ ዘፍጥረት በምዕራፍ 3 ከቁጥር 9 እስከ ቁጥር 10 ላይ ኖ እግዚአብሔር አምላክ አዳምን ጠርቶ ኦ አዳም ሆይ ወዴት ነህ አለው ይላል። ኖ አዳምም በገነት ድምጽን ሰማው።
ራቁቴንም ስለሆንኩ ፈራው ተሸሸጉም ይላል። አዳም የፈራውና የተሸሸገው ኃጢአትንና በደልን ስለሰራ ነው። ከእግዚአብሔር ሕግ የእግዚአብሔርን ሕግ ስለተላለፈ ከእግዚአብሔር ሕግ ስለሸሸ እነሆ አዳም ፍርሃት አደረበት። የእግዚአብሔርን ድምፅ ሲሰማ በገነት መካከል ካለው ጸበለስ ስር ተደበቀ። አዳም የፈራው ከእግዚአብሔር ሕግ ስለወጣ የእግዚአብሔርን ሕግ ስለጣሰ አትብላ የተባለውን ስለበላ እነሆ ፍርሃት መጣበት፣ ተደበቀ፣ ተሸሸገ። እኛ በአሁን ሰዓት የአዳም ፍርሃት በሕይወታችን አለብን። ከእግዚአብሔር ሕግ ስለሸሸን የእግዚአብሔርን ሕግ በሕይወታችን ስለጣስን ኃጢአትን በየዕለቱ በሐሳብ በመናገር በመስራት ግፍ ስለምንሰራ ኃጢአትን ስለምንሰራ ሁልጊዜም በፍርሃት ውስጥ እንኖራለን። መንፈሳዊ ሕይወት ስለሌለን፣ የጸሎት ሕይወት ስለሌለን፣ የስግደት ሕይወት ስለሌለን፣ የአምልኮ ሕይወት ስለሌለን፣ የንስሐ ሕይወት ስለሌለን፣ የቅዱስ ቁርባን ሕይወት ስለሌለን ሁልጊዜም ወሬ ስንሰማ፣ ፈተና ሲመጣብን፣ የተለያዩ ችግሮች በሕይወታችን ሲያጋጥምብን ሁልጊዜም በፍርሃት ውስጥ እንኖራለን። የምንሸሸገው ደግሞ ወደ እግዚአብሔር ቤት አይደለም፣ ወደ ንስሐ አይደለም። የምንሸሸገው ወደ ጣዖት ቤት፣ ወደ ጠንቋይ ቤት፣ ወደ አስማተኛው፣ ወደ ድግምተኛው፣ ወደ ሟርተኛው፣ ወደ ኃጢአቱ፣ ወደ ዝሙቱ፣ ወደ ስካሩ ነው የምንሸሸገው። ብዙ ሰዎች በየቀኑ የሚጠጡት፣ በየቀኑ የሚያጨሱት፣ በየቀኑ በሱስ ውስጥ የተጠመዱት ለምንድን ነው ሲባል ፍርሃቱን በሕይወት በውስጣች ያለውን ስጋትና ፍርሃት ከሱ ለመሸሽና ለመደበቅ ሲሉ በዚህ አይነት ሱስ ውስጥ ይጠመዳሉ። ብዙዎቻችን ፈርተን ቤታችን ተደብቀናል። ፈርተን ወደ እግዚአብሔር ቤት ብንመጣ፣ ፈርተን ንስሐ ብንገባ፣ ፈርተን ቅዱስ ቁርባን ብንወስድ፣ ፈርተን ዕለት ዕለት የእግዚአብሔርን ቅዱስ ቃል ብናዳምጥ እግዚአብሔር አምላካችን ፍርሃትን ያስወግድልናል። እነሆ ቅዱስ ቃሉ እንደዚህ ነው የሚለው በትንቢተ ኤርምያስ በምዕራፍ 51 ከቁጥር 46 ጀምሮ እንደዚህ ይላል። ኖ በምድርም ከሚሰማ ወሬ የተነሳ አትፍሩ፣ ልባችሁም የዛለ አይሁን። በአንድ ዓመት ወሬ ይመጣል፣ ከዚያም በኋላ በሌላው ዓመት ወሬ፣ በምድርም ላይ ግፍ ይመጣል፣ አለቃም በአለቃ ላይ ይነሳል ይላል። ኖ የመጀመሪያው ፍርሃት የሚመጣው ከወሬ ነው፣ ካሉባልታ ከወሬ። ሀገራችንን መመልከት እንችላለን። ሀገራችን እንዲህ አይነት ከባድ ችግር ውስጥ የገባችው የመጀመሪያው መነሻው ወሬ ነው። የዘረኝነት ወሬ፣ የጥላቻ ወሬ፣ የመለያየት ወሬ፣ የግፍ ወሬ። እነዚህ ወሬዎች ሀገራችን ወደማትወጣው ችግር ውስጥ ከቷታል። በየቀኑ ሰው የሚገደለው፣ በየቀኑ ሰው የሚታረደው የመጀመሪያው ከወሬ የተነሳ ነው። በፌስቡክ እናወራለን፣ በዩቲዩብ እናወራለን፣ በየሶሻል ሚዲያው እናወራለን፣ በየቤታችን እናወራለን። የቀደሙ እናቶች አባቶች ቡና ፍርተው እየተጠራሩ ከአንደኛ እስከ ሶስተኛ ሲያወሩ ኖሯል። ሲያሙ ያ ወሬ ከየት ነጠላቸው? ከንስሐ ነጠላቸው። እንዲህ አይነት ወሬ ከእግዚአብሔር የሚለይ ነው። እንዲህ አይነት ወሬ የሚያገዳድል፣ እንዲህ አይነት ወሬ የሚያጨራርስ ወሬ ነው። የግፍ ወሬ በምድርም ላይ አሁን የግፍ ወሬ፣ የዘረኝነት ወሬ በስቷል። እኛም ከወሬው የተነሳ ፈርተን በየቤታችን ተሸሽገናል። ግማሹ በሱስ ውስጥ ተሸሽጓል፣ ግማሹ ጠንቋይ ቤት ተሸሽጓል፣ ግማሹ
ወደ አስማተኛው ወደ ድግምተኛው ተሸሽጓል። ግማሹ በፖለቲካ ውስጥ ተሸሽጓል። ግማሹ በዘረኝነት ተሸሽጓል። ለምን እንዲህ አይነት መሸሸግ መጣ ስንል ፍርሃት ስላለብን ነው። እግዚአብሔር አምላካችን ግን እነሆ አትፍሩ ነው ያለን። አትፍሩ። ለምንድን ነው እግዚአብሔር አትፍሩ ያለን ስንል እነሆ እግዚአብሔር አምላካችን ሁልጊዜም በዓለም ሳላችሁ መከራ አለባችሁ፣ እነሆ አይዟችሁ እኔ ዓለምን አሸንፌዋለሁና ብሎ በማይሻገው በተስፋው ቃል ከእኛ ጋር ለዘላለም እንዳለ ነግሮናል። እግዚአብሔር አምላካችን ለዘላለም ከእኛ ጋር ከኖረ ፍርሃታችን ይወገዳል። እግዚአብሔር አምላካችን የፍርሃትን መንፈስ አልሰጠንም፣ ራስን የመግዛት መንፈስ ነው የሰጠን። ዕለት ዕለት ከምንሰማቸው ወሬዎች የአጋንንት ወሬ፣ የቡዳ የምቀኛ ወሬ፣ የርዕዮተ ዓለም የፖለቲከኞች ወሬ፣ የግፍ ወሬ፣ የዘረኝነት ወሬ፣ ይሄ ሁሉ ሳያስፈራን ዕለት ዕለት በእግዚአብሔር ቃል በድፍረትና ሳንፈራ ልንኖር ይገባል። አንድ ሰው መፍራቱን የሚያቆመው ከምንድን ነው? እንዴት መፍራትን ያቆማል ስንል የመጀመሪያው ፍርሃትን የምናስወግደው ንስሐ ስንገባ ነው። አዳም ኃጢአትን ሠራ፣ የተሸሸገው ግን ወደ እግዚአብሔር ሳይሆን ወደ ዕፀ በለስ ነው። እግዚአብሔር ወይ በድያለሁ አላለም። እግዚአብሔር አዳም ወይ አዳም ወይ ወዴት ነህ ሲለው እነሆ እግዚአብሔር ወይ ራቁቴን መሆኔን አየው፣ ጸጋዬ መገፈፉን አየው፣ ኃጢአትን ሰርቻለሁ፣ ከሕግ ተላልፌአለሁ፣ እባክህ እግዚአብሔር ወይ ወደ እኔ አትቅረብ፣ ድምፅን መስማት ራሱ ፈርቻለሁ አለ። አዳም ንስሐ አልገባም። አዳም ንስሐ የገባው ከገነት ከተባረረ በኋላ ነው። እኛ ሁልጊዜ በኃጢአት አይምሯችን ስለሚጸጸት በጸጸት ስለምንኖር ሁልጊዜም ያ ፍርሃት ያ ኃጢአት ፍርሃት ይዞን በሕይወታችን እድገትን በሕይወታችን በረከትን በሕይወታችን ጸጋን በሕይወታችን ሰላምን በሕይወታችን ፍቅርን እንዳናገኝ አድርጎናል። ለምን ስንል ብዙ ኃጢአቶች አሉብን። ለኃጢአታችን ንስሐ ስለማንገባ ፍርሃታችን ከልባችን አይወገድም። ፍርሃት ከልባችን ስለማይወገድ ሁልጊዜም አንገታችንን እንዳቀረቀርን ከሰው በታች እንደሆንን ሁልጊዜ በቤታችን እንደተቀመጥን በሰው ፊት እንኳን መቆም አቅቶናል። በእውነት አሁን እኮ ክርስቲያን ነን ብለን መናገር እንኳን ያሳፈረን ጊዜ ነው። ለምን ስንል ክርስትና የውድቀት ክርስትና የመድቀቅ ሕይወት እስኪመስል ድረስ ብዙ የወደቅን ብዙ የደቀቅን ክርስቲያኖች አለን። የዛር መንፈሱ አድቅቆናል፣ መተቱ አድቅቆናል፣ አይነ ጥለው አድቅቆናል፣ ቡዳው አድቅቆናል፣ ኃጢአቱ አድቅቆናል፣ ፖለቲካው አድቅቆናል፣ ዘረኝነቱ አድቅቆናል፣ ፍርሃቱ ይዞ አድቅቆናል። የደቀቅንበት ብዙ ምክንያቶችና ጉዳዮች አሉ። ወገደው ግን የመጀመሪያ ፍርሃታችን ከውስጣችን ሲወጣ ነው። ፍርሃት የሚወጣው ንስሐ ስንገባ ነው። ሰው የሰው ልጅ በኃጢአት መስራቱን ሲያምንና ሲጸጸት ንስሐ ይገባል። ንስሐ ሲገባ ፍርሃት ከሱ ይወገድለታል። ፍርሃት የሚወገደው የመጀመሪያው ንስሐ በመግባት ነው። ሁለተኛው ፍርሃት የሚወገደው እምነትን በመያዝ ነው። እምነታችን በአሁን ሰዓት ከእግዚአብሔር ይልቅ በፖለቲካ እናምናለን፣ በባለስልጣኖች እናምናለን፣ በዘመዶቻችን እናምናለን፣ በሰዎች እንመካለን። በጠንቋዮች የሚመካ ትውልድ፣ በጣዖት የሚመካ ትውልድ በዝቷል። በእውነት በሚያሳዝን ሁኔታ ክፍለ ሀገር ነበር በፊት ጠንቋይ በጣም ብዙ የሚበዛው። በአሁን ሰዓት አዲስ አበባ በየሰፈሩ በየቀበሌው 3-4 ጠንቋይ አለ። አስማተኛ ድግምተኛ ሞልቷል። ትውልዱ በመተት እየታሰረ ነው። ታስረን ታስረን አለቅን።
የቡዳ ዘሮች በሀገሩ ላይ ስለተስፋፉ የፈረንጁ ቡዳ ከውጪ በፖለቲከኞች ስለመጣ በፈረንጅ ቡዳ ተበርተናል። እዚህም ያለው ቡዳ ያልተማረው ቡዳ እርስ በርሱ ተበላልቶ የደነቆረ ትውልድ በዛ። በቡዳ የሚያምን ትውልድ፣ በፖለቲከኞች በዘረኝነት የሚያምን ትውልድ፣ እምነት በእግዚአብሔር ላይ ስለሌለን ንስሐ አንገባም። እምነት በእግዚአብሔር ላይ ስለሌለን ቅዱስ ሥጋውን አንበላም፣ ክቡር ደሙን አንጠጣም። ለምን ስንል ቅዱስ ሥጋና ክቡር ደም እንደሚያድን በቅዱስ ሥጋውና በክቡር ደም ላይ እምነት ስለሌለን ነው። በንስሐ ላይ እምነት የለንም። ለዚህ ነው ንስሐ የማንገባው። እምነት ስላጣን በሕይወታችን ፍርሃት ይዞናል። እንቅስቃሴያችን ሁልጊዜም በፍርሃት የተሞላ ነው። ስንወጣም ስንገባም እንፈራለን። ለምን? እምነት የለንም። እግዚአብሔር እንደሚጠብቀን አናምንም። እግዚአብሔርን ክፉ ዘመን እንደሚያሻግረን አናምንም። እግዚአብሔር ከኃጢአት እንደሚያነጻን ስለማናምን ንስሐ አንገባም። ትውልዱ እኮ በእውነት ንስሐ ቢገባ እግዚአብሔር አምላካችን አሁን ያለውን በኢትዮጵያ የተከሰተውን ችግር በአንድ ጊዜ ጸጥ ያደርጋል። እግዚአብሔር የሰውን ልጅ እኮ ከስንት መከራ አሳልፎታል። ከልጅነታችን ጀምሮ እግዚአብሔር ከብዙ መከራ ሳናምነው እንኳን አላሻገረንም። እንዲህ ወገኖቼ ብናምነውስ እግዚአብሔር ከዚህ ክፉ ዘመን አያሻገረንም? ታዲያ ለምንድን ነው በጣዖት የምናመልከው? በጠንቋይ የምናመልከው ለምንድን ነው? በዛሬ የምናመልከው ለምንድን ነው? በምቀኝነት የምናመልከው ለምንድን ነው? ግፍ መስራት፣ ኃጢአት መስራት፣ ጥላቻ፣ ወንድማችንን እህታችንን መጥላት በጣም ጫፍ ስለደረሰ ይኸው እየተገዳደልን በቀን 1000 ሰው ይታረዳል። ይኸው እየሰማችሁ ነው። የሰሞኑ በቀን 1000 ሰው 2000 ሰው እየተገደልን፣ ለዛውም ቅድስት በምትባል ሀገር በኢትዮጵያ ምድር ሃይማኖተኛ ሕዝብ በሚባል ሀገር ላይ በቀን 1000 ሬሳ እየተሰበሰበን፣ አብዛኛው ደግሞ የኦርቶዶክስ የክርስቲያኖች ደም ነው እየፈሰሰ ያለው። የዲያብሎስ አገዛዝ በምድራችን በኢትዮጵያ ላይ ስለነገሰ እኛም ዲያብሎስን ለማሰርና ዲያብሎስን ለመደምሰስ ፍላጎትና አቅም ስለሌለና ፍላጎትም ስለማናሳይ በእውነት ዲያብሎስ ወረሰን። ዲያብሎስ ዕለት ዕለት ክርስቲያኖችን ያጋድላል። በተለይ እስቲ ይህን 4 ዓመት አስተውሉ። ሰኔ በጣም የብዙ ሰው ደም እየፈሰሰ ነው። ይቺን 4 ዓመት ሰኔ እየጠበቀ ትልልቅ ሰዎች ለሀገር የሚጠቅሙ ሰኔ እየጠበቀ ክርስቲያኖች ኦርቶዶክስ እየተገደሉ ደማቸው እየፈሰሰ ይገኛል። ይህ ሰኔ ወር ለምንድን ነው የተመረጠው ስንል በሚያሳዝን ሁኔታ በሰኔ ወር የሚገበሩ የዛር መንፈሶች አሉ። በኢትዮጵያ ሁሉም የሚባሉ ዛሮች ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ከ13ቱ ወራቶች በላይ የመጀመሪያው የሚገበርላቸው ደም የሰኔ ወር ነው። የሰኔ ዛር የሚባል አለ። በሀገራችን ሲመለክ የኖረ የዛር መንፈስ፣ የዛር አጋንንት። ትውልዱ ከእግዚአብሔር ሸሸና ይህንን የዛር መንፈስ በየቤቱ አነገሰ። እግዚአብሔር አምላካችን ከእኛ ከትውልዱም ሸሸ። ትውልዱ አጋንንትን ነው የምፈልገው አለ፣ እግዚአብሔርን አልፈልግም አለ። ስለዚህ ይህ የሰኔ ዛር ይኸው ደም ሲያፈስ፣ ይህ የሰኔ ዛር በአደባባይ እየተመለከ፣ ይህ የሰኔ ዛር ብዙ ክርስቲያኖችን ደም እያፈሰሰ ይገኛል። በብዙ ሺህ የሚቆጠር የክርስቲያኖች ደም ይኸው በዚህ በሰኔ ወር እየፈሰሰ ነው። እግዚአብሔር ይማረን። እግዚአብሔር በቃ ይበለን። እጅግ በጣም የሚያሳዝን ነው። ዝም ያለው የአጋንንት መንፈስ ሀገራችን ወረሰና ትውልዳችንን እየጨረሰብን ነው። ለምን ስንል በመጀመሪያ አባቶቻችን እናቶቻችንም በእምነት እግዚአብሔርን አልተከተሉ። በ60ዎቹ በ70ዎቹ በ80ዎቹ እግዚአብሔር የለም ተባለ፣
እምነት ጠፋ። አጋንንት መመለክ ጀመረ። የዛግ መንፈስ በይበልጥ በኢትዮጵያ ላይ ተስፋፋ መጣ። ይሄው ውጤቱ እና ፍሬውን አሁን ይያየን። ስለዚህ ሁልጊዜ የምንፈራው የዛሩ መንፈስ በህይወታችን ስለተቆጣጠረና እምነት ቢስ ስለሆነን እግዚአብሔር አምላካችን እምነት ይስጠን። ሶስተኛው ፍርሃት በህይወታችን የሚመጣው ከእግዚአብሔር ስለሸሸንና መንፈሳዊ ህይወት ስለሌለን። መንፈሳዊ ህይወታችን በጣም የቀዘቀዘ ነው። የጸሎት ህይወት የለንም፣ የስግደት ህይወት የለንም። ከእግዚአብሔር በጣም ልባችን የራቀ ነው። መጽሐፍ ቅዱስም እንደሚለው ኖኤዝ በአፉ ያከብረኛል፣ ልቡ ግን በጣም ከኔ የራቀ ነው ይላል። ልባችን በጣም ከእግዚአብሔር ርቋል። አሁን አይደለም ከእግዚአብሔር ልባችን የራቀው፣ ቆይቷል፣ ረጅም ጊዜ ሆኖታል። ልባችን ከማን ጋር ነው ያለው ስንል ከዲያብሎስ ጋር፣ ከዲያብሎስ ጋርና ከዲያብሎስ ስራ ጋር ነው ያለው። ልባችን ውስጥ ምንድን ነው ያለው ስንል በደል፣ ግፍ፣ ምቀኝነት፣ ተንኮል፣ አድመኝነት፣ ክፋት በልባችን ሞልቷል። በቤታችን ውስጥ በህይወታችን ውስጥ ዕለት ዕለት የሚገለጽ መንፈሳዊ ህይወት የለን። ክርስትና ሲባል ታቦትና ንግስ ብቻ ሲኖር ቤተ ክርስቲያን መተን መሳለም ይመስለናል። ክርስትና ማለት ሰንበትና ወይንም እሁድ ወይንም በዓላቶች ሲኖሩ መጥቶ ማስቀደስ ከዛ ወደ ቤት መሄድ ይመስለናል። የእኛ ክርስትና ነጠላ አጣፍቶ ቤተ ክርስቲያን መምጣት ነው። እሱም ንግስ ሲኖር፣ ጥምቀት ሲኖር፣ ሰንበት ወይንም ቅዳሴም ካለ ነው። ቅዳሴ እንኳን አሁን የሚመጣ ህዝብ እየቀነሰ ነው። በችግር ሲመጣ ይሰበሰባል፣ ችግር ሲቀንስ ደግሞ ይጠፋል። አሁን ዛሬ ደመና ነው፣ ይቀዘቅዛል። ዛሬማ ተኝቼ ነው ሙሎ ብሎ ከቤተ እግዚአብሔር ሸሽቶ ቤቱ ይተኛል አልጋውን እያሞቀ። ስንት ዘመን ተኛን? ስንት ዘመን አንቀላፋን? ቢያንስ እንኳን ያለንን አንድ ቀን እንኳን የእግዚአብሔርን ቅዱስ ቃል ለመስማት እና ለማስቀደስ ለመቀደስ ቅዱስ ቁርባን ለመቀበል እንኳን አናደርገውም። ክርስትናችን እንኳን እንዲህ ደመና ሲሆን ክረምት ሲሆን ይቀዘቅዛል፣ ከደመናው ጋር ከዝናቡ ጋር። የእኛ ክርስትና በደመና ጊዜ የሚቀዘቅዝና በፀሐይ ጊዜ የሚሞቅ የእኛ ክርስትና ወደ ሞቀው ወደሚጮ ብቻ መሄድ የእኛ ክርስትና ዕለት ዕለት የማይገለጥ ክርስትናችን በጸሎት አንገልጦም። ዕለት ዕለት የጸሎት ቤት የለንም፣ የጸሎት ሕይወት የለንም፣ የስግደት ሕይወት የለንም፣ የንስሐ ሕይወት የለንም። ከእግዚአብሔር ስለሸሸን በአፋችን ማርያም፣ እግዚአብሔር፣ ቅዱሳንን እንጠራለን። በልባችን ግን ጠቋር አለ፣ አዳን ሞቴ አለ። በልባችን ግን ተንኮል፣ ምቀኝነት አለ። ግደለው፣ ስበረው፣ አፍዘው፣ አድንግዘው የእኛ የዕለት የኑሯችን ንግግር ሆኗል። የታሰረ ትውልድ፣ ከእግዚአብሔር የራቀ ትውልድ፣ ከመንፈሳዊ ሕይወት የሸሸ ትውልድ በፍርሃት ሁልጊዜም ይኖራል። ሁልጊዜም በፍርሃት የሚኖር ሰው ይገደላል፣ ሟች ነው። የምንሞተው በፍርሃት ሕይወታችን ፍርሃት ሲቆጣጠረው፣ ማንም ሳይገለን ራሳችን በራሳችን በፍርሃት እንሞታለን። ማንም ሳያሳድደን ኃጢአት ስለሚያሳድደን በፍርሃት ሁልጊዜም እየኖርን ቤታችን ከቤታችን ሳንወጣ እንሞታለን። የሚገሉን ገና ሳይመጡ ድምፃቸውን ሰምተን እኛ እዚህ እንሞታለን። ድምፃቸውን በሶሻል ሚዲያ ስንሰማ የገዳዮቻችን እኛ እዚህ እንበደበዳለን። ለምን ሲባል በልባችን ፍርሃት አለ። ስለዚህ መንፈሳዊ ሕይወት ሊኖረን ይገባል። ከእግዚአብሔር ጋር እንኖር ይገባል። ንስሐ ልንገባ ይገባል። የዚህን ጊዜ ፍርሃት ከእኛ ጋር ከእኛ ልብና ከእኛ ሕይወት ይሸሻል። እግዚአብሔር አምላካችን አትፍሩ ያለው ከእርሱ ጋር በንስሐ በቅዱስ ቁርባን ዕለት ዕለት ስንጸልይ ዕለት ዕለት ስንሰግድ ከእግዚአብሔር ጋር አካሄዳችን ስናደርግ
ፍርሃት ከኛ ጋር ከኛ ህይወት ይወገዳል። ለዚህ ነው እግዚአብሔር አምላካችን አትፍሩ አለ። ከምትሰሙት ከምታዩት ነገር አትፍሩ፣ ከሚመጣው ነገር አትፍሩ አለ። ብንኖር ለእግዚአብሔር ነው፣ ብንሞት ለእግዚአብሔር ነው። ከእግዚአብሔር ጋር ስንኖር ዓለምን እንንቀዋለን። ከእግዚአብሔር ጋር ስንኖር የሚመጡትን ችግሮች ሁሉ እንንቃቸዋለን፣ ሞትን እንንቀዋለን። ንስሐ ስንገባ ሞት አያስፈራንም። ቅዱስ ቁርባን ስንቀበል ሞት አያስፈራንም። ምንም አይነት ችግር አይበግረንም። ምንም አይነት ፈተና በሕይወታችን ቢመጣ አንደነግጥም። ለምን? እግዚአብሔር አምላክ ከእኛ ጋር ስለሚሆን ፍርሃት ከእኛ ይወገዳል። እግዚአብሔር አምላካችን አትፍሩ ቢለንም ግን ሁለት ነገር ግን በሕይወታችን መፍራት አለብን። የመጀመሪያው መፍራት ያለብን እግዚአብሔርን ነው። ሰውን አይደለም የምንፈራው፣ ዲያብሎስን አይደለም የምንፈራው፣ ጠላቶቻችን አይደለም የምንፈራው። መፍራት ያለብን እግዚአብሔርን ነው። ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል መጽሐፈ ምሳሌ ምዕራፍ 23 ከቁጥር 17 ላይ። እግዚአብሔርን መፍራት ስንጀምር፣ እግዚአብሔርን እየፈራን ስንኖር ከኃጢአት እንርቃለን። ከበደል ከጣዖት ከግፍ እንርቃለን። ልቦናችን ውስጥ በጎነት፣ የዋህነት፣ ፍቅር ስለሚሞላ ሁልጊዜም ደስተኞች እንሆናለን፣ አንፈራም። መፍራት ያለብን ግን እግዚአብሔርን ነው። እኛ አሁን ሥጋዊ ፍርሃት ነው ያለብን። እግዚአብሔርን አንፈራም። ሰው እንፈራለን፣ ፖለቲከኞቻችን እንፈራለን፣ ሰዎች እንፈራለን፣ አጋንንትን ዲያብሎስ እንፈራለን። ሰውን እየፈራን ነው ግን ሰው ገደልን። እግዚአብሔርን ብንፈራ ግን ለዘላለም በሕይወት ያኖረናል። ስለዚህ የመጀመሪያው መፍራት ያለብን እግዚአብሔርን ነው። ሁለተኛ መፍራት ያለብን ማንን ነው ስንል ነፍሳችንና ሥጋችንን በገሃነም ሊያጠፉት የሚችሉትን ነው መፍራት ያለብን። በማቴዎስ ወንጌል በምዕራፍ 10 ከቁጥር 28 ላይ ሥጋንም የሚገድሉትን ነፍስን ግን መግደር የማይቻላቸውን አትፍሩ፣ ይልቁንስ ነፍስንም ሥጋንም በገሃነም ሊያጠፉት የሚችሉትን ፍሩ ይላል። ነፍስና ሥጋን በአንድነት የሚያጠፉ ሰዎች አሉ። እነዚህ ሰዎች ማን ናቸው ስንል መናፍቃን ናቸው፣ ከሃዲዎች፣ ከሃይማኖታችን የሚያስኪዱን፣ ማዕተባችን የሚያስበጥሱን፣ ጠንቋዮች፣ ሟርተኞች፣ ለአጋንንት የሚሰግዱ ሰዎች፣ ትውልዱን ለአጋንንት እንዲሰግድ የሚያደርጉ ሰዎች፣ ለአጋንንት የሚሰግዱ ሰዎች ነፍሳቸውን እና ሥጋቸውን ያጠፉ ሰዎች ናቸው። በምንፍቅና በአሕዛብነት ኦርቶዶክስ ተዋህዶን ክደው ወደ ሌላ ሃይማኖት የሚሄዱ ሰዎች ነፍሳቸውና ሥጋቸውን የካዱ ነፍሳቸውን ሥጋቸውን ያጠፉ ሰዎች ናቸው። እነዚህን ሰዎች ፍሩ አለ። እነዚህን ሰዎች መፍራት ማለት ምን ማለት ነው? የእነሱን ስብከት አለመስማት ማለት ነው። ብዙ ክርስቲያኖች የመናፍቅ መንፈስ የአሕዛብ መንፈስ ይዟቸዋል። አሁን ዛር አይነ ጥላ ቡዳ መተት እያለ መንፈሱ ሲቆጥር የመናፍቅ መንፈስ የሚገኝበት ብዙ ሰው ነው። የአሕዛብ መንፈስ የሚገኝበት ብዙ ሰው ነው። ለምንድን ነው ክርስቲያኖች በመናፍቃን መንፈስ የተያዙ ስንል፣ ብዙ ጊዜ እኛ የምንሰማው የእግዚአብሔርን ቃል ከአውደ ምሕረት የሚተላለፈውን እውነተኛ የኦርቶዶክስ አባቶች የሚያስተምሩትን ቅዱስ ወንጌል ሳይሆን በየሶሻል ሚዲያው የመናፍቃንን ወሬ እንሰማለን፣ የመናፍቃንን ስብከት እንሰማለን። ሲቀልዱ ሲያስቁ እያልን እንስቃለን። በጥርሳችን ይገባል፣ ልባችን ላይ ይቀመጥና ያስክደናል። ቅዱስ ቁርባን ያስክደናል፣ ንስሐ ያስክደናል፣ ድንግል ማርያምን ያሰድበናል፣ ከክርስቶስ መንገድ ያስወጣናል። ይሄ መናፍቅ መንፈስ የክህደት አንዱ ምንጭ ነው። ይህንም መፍራት ያስፈልጋል። ስብከታቸውን አለመስማት፣ ከስብከታቸው መሸሽ። ከዛሬ ጀምሮ ባካችሁ የመናፍቃንም ስብከት አትስሙ። መቼ በቤተ ክርስቲያን የሚሰበከውን ስብከት መቼ ሰማችሁት? መቼ ጨረሳችሁትና የሌላ ሰዎችን ትቀላውጣላችሁ? አጋንንት እኮ አይስቅም። አጋንንት አይቀልድም።
እየቀለደና ያሳሳቀ ግን ወደ ሲኦል ይከታል። ትውልዱ እንዲከተተው ከአዛብ ጋር ምግብ የሚበላል፣ ከአዛቦች ጋር አንድ ላይ በማድ የሚቀመጣል። ከዛ ያዛው መንፈስ ይዋጋሳል። ያዛው መንፈስ መጫወቻ የዋጋራችን ያዛው መንፈስ እየተጫወተባት ነው። የመናፍቅ መንፈስ እየተጫወተባን ነው። ስለዚህ ከነዚህ እነዚህ ግንፈራ ይገባል። መናፍቃንን ከሃዲዎችን ግንፈራ ይገባል። ጠንቋዮች ከጠንቋዮች ግንሸሽ ይገባል። ጠንቋይ መሸሽ አያስፈልግም። ጠንቋይ መፍራት አያስፈልግም። ነገር ግን ከጠንቋይ መንገድ መሸሽ ያስፈልጋል። መጨረሻው ሞት ነው። መጨረሻው ክህደት ነው። መጨረሻው ለዘላለም በገሃነም መጣን ነው። እግዚአብሔር አምላካችን ፍርሃትን ያስወግድልን። እግዚአብሔር አምላካችን የድፍረትን መንፈስ ይስጥልን። ቅዱስ መንፈሱን በውስጣችን ያሳድግብን። ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግሥቱ ወራሾች የስሙ ቀዳሾች ያድርገን።